ያው የምታውቂያ ስምህ የፓስፖርት ስምህ ይበልጣል ይበልጣልም ያው መደበኛ ስሜ ነው ዳዊት መደበኛ ስሜ ነው እኔ ነብይ ነኝ ነብይነትን የተቀበልኩት ከሰንበዴ አይደለም ወይ ካንድ አገልጋይም አይደለም ነብይነትን የተቀበልኩኝ ከላይ ከሰማይ ነው ያው ነው መጣን ገባም አይ ኖ ኖ ምንድነው መጣና ገባ ይለኛል ያው ሳይመጣ ይገባ በነገራችን ለኳቹ ፍሽ በመፈወሳል ትነበር በኔ ውስጥ ኃይል አለ የሚፈውስ የክርስቶስ ኃይል አለ ያው በየመንገዱ በነገራችን ላይ ቀድም እንደነገርኩ በየመንገዱ ፍቃድ ያስፈልጋል ያለ ፍቃድ ምንም ታርጋለች ኃይል ካለህ አንተ ኃይል ካለህ የሰይጣን ነበር በመቃምም በማጨስም በመጥጣትም ለብዙ እንደዛ አይነት እንደምሰማቸው አገልጋይ እንደምታቃቸው አገልጋይ አይደለም ምክንያቱም በኔውስ መንፈስ ቅዱስ አለ በርግጥ ብትቀየም ብታጨስ ብትጠጣም ተጣጣሉ እንደማትለኝ አቃለሁ ሴቶችን በተለያዩ ሀገራቶች እንደሚስት አገባቸዋል ወድኛ ደርታቸዋል እያልክ ብር እንደምትጠበል ሰምቻለሁ አጣም ካለ ቤተሰብ ውስጥ ያለው የብር ጉዳይ ብዙ አሳስበኝ በርካታ ሴቶች ወደ አንተ ቸርች ይመጡና ከዚያ በኋላ ድጋሚ ወደ አንተ ቸርች እንደማይመጡ ነው የሰማሁት እንደዚህ አይነት አሉባልታ ወሬዎች ናቸው እንገባለን አይ አገባ ቀለል አድርገ ነው አይ አሁን እዚህ ጥያቄ አላፈኝ ሞር ፎከስ የሚያደርገው ትምብት ላይና ዲሊቨራንስ ላይ ነው እግዚአብሔር ቃልን ከማስተማር ላይ ፎከስ አያለ አይ ቲንክ መስለኛል የሰበሰብካቸው መረጃዎች ዛቡ አጭር ጥቁር ወፍራም ሰው መንግስተ ሰማያት አይወርስም ብሏል እና እሱ ማን ስለሆነ እንደዚህ የሚለው የሚሉ ሰዎች አሉ ሰላም ጤና ይስጥልን ክብራት ተመልካቾቻችን እንደምን ከርማችኋል ከኛ ቴሌቪዥን የኛ እንግዳ ፕሮግራማችን ተጀመረ ፕሮግራሙን እናንተ ማድረሰው እኔ ኤፍሬም ታጠቅኝ ዛሬም እንደተለመደው አንድ እንግዳ እዚህ ስቱዲዮ ጋብዣለሁ የዛሬው እንግዳ እንግዲህ ነቢ ዳዊት ሽፈራው ይባላል እንግዲህ ከዚህ እንግዳ ጋር ጥሩ ቆይታ እንደምናደርግ ተስፋ አደርጋለሁ የኛ ቴሌቪዥንን ሰብስክራይብ አላደረጋችሁ ሰብስክራይብ እንድታደርጉ ላይክ እና ሼር እንድታደርጉ በዚህ አጋጣሚ ጋብዛችኋለሁ ነቢ ዳዊት ሽፈራው እንኳን ጥሪያችን አክብረው ወደ ስቱዲያችን በሰላም መጣ። Thank you FM ቀልና ቆያችሁ። በጣም እናመሰግናለን ያው ጥሩ ቆይታ ይኖረናል ብዬ አስባለሁ እንደው በመጀመሪያ ቀላል ለማድረግ አድርገ ነው እንጀምረውና ስምህ ነብይ ይበልጣል ነው የመጣቂያ ስምህ ለምንድን ነው መቀየር የፈለከው ወይስ ደግሞ ለምንድን ነው ነብይ ዳዊት ብለህ መጠቀም የፈለከው? አው ይበልጣልም ያው መደበኛ ስሜ ነው ዳዊት መደበኛ ስሜ ነው አሁን ግን ኦፊሻሊ በዚህ በነቢያት አገልግሎት የምታወቅበት ይበልጣል ሳይሆን ዳዊት በሚለው ነው ቆይ የምታውቂያ ስምህ የፓስፖርት ስምህ ይበልጣል አይ ቲንክ ማንኛውም ሰው ይኖረዋል ስም ባይብሊካሊም ኬፋ ጴጥሮስ እንደተባለ እንዲሁም ከይበልጣል ወደ ዳዊት ዳዊትም ይበልጣልም ለኔ ሁለቱም የምወዳቸው መጠሪያዎች ናቸው ያ ሞር በዳዊት ነው የምታወቀውና ብዙዎች በይበልጣል አያቁም ብዬ ነው ያ እሺ ወደ ሌላኛው ጥያቄ ልሄድና ነብይነትን ከቤተ ክርስቲያን ኦፊሻሊ እንዳልተቀበልክ ስትናገር ሰምቻለሁና አንድ ነብይ ደግሞ ከቤተ ክርስቲያን ነብይነትን ሳይቀበል ራሱን በራሱ መሾም ትክክል ነው ተብሎ ስለማይታሰብ ይሄ ደግሞ ከሐሰተኛ ጋርም የሚያያይዙት ሰዎች ስላሉ ስለዚህ ትንሽ እንድትፈልጊ ነው በዚህ ዙሪያ ላይ አይ ቲንክ እዛ ላይ ከቤተክርስቲያን አልተቀበልኩም አይደለም ቤተክርስቲያን ማለት የቅዱሳን ስብስብ ነው ንጻ አይደለም ወይንም የጥቂት ግለሰቦች ስብስብ ሳይሆን የጥቂት መንፈሳዊ ሰዎች ስብስብ ነው እኔ ነብይ ነኝ ነብይነትን የተቀበልኩት ከሰንበዴ አይደለም ወይ ካንድ አገልጋይም አይደለም ነብይነትን የተቀበልኩኝ ከላይ ከሰማይ ነው ይሄ ሰማይ ደግሞ ድምጽ ነው ይሄ ድምጽ ደግሞ ወደኔ መጥቷል ማረጋግጫዬ ለኔ እኔውና መንፈስ ቅዱስ ነን አንለስ ግን ከዚያ ወጪ ሰዎች ስለኔ ማረጋግጫ መስጠት አይችሉም አይ በነገራችን ላይ በጣም በርካታ ነቢያቶች ተቀብተው በቤተክርስቲያን ተቀብተው ተባርከው ለአገልግሎት ተሸኝተው ነው ሲወጡ
የሚታወቀውና አንተ ደግሞ ራስህን በራስህ ነው ሾም ያልያልኩ ያው በርግጥ ከላይን የተቀበልኩት ትላልህ ግን ሰንበዲ መጥቶ እኔም በቃ ነገጧ ተነስቼ ወይ ደሞ ሌላ ሰው ተነስቶ በቃ እኔ ነብይ ኤፍሬም ነኝ ወይ ደሞ ነብይ ከሬ ነኝ ባንተ ፕሪንሲፕል ማለት ነው ማለት እችላለሁ ማለት ነው አይ እንደዛ አይደለም አለው መመዘኛዎች ፍሬዎች ይኖሩታል መንፈሳዊ ነገር ለማስረዳት መንፈሳዊ ነገር አይመዘንም መንፈስ ቅዱስ ነው ለሥራው ይመረጠኝ መንፈስ ቅዱስ ለሥራው ከመረጠህ ማረጋገጫ ከመትወስዳለህ ይናው እነ ጴጥሮስ እነ ዮሐንስን ኢየሱስ መረጣቸው አይደለ ሲመርጣቸው ከዛኛው ቤት የመጣችሁበትን ሥራ ለምዶ ወረቀት ይዛችሁ ነው አላላችሁ የሆነ ወረቀት ይዛችሁ ነው አላላችሁ ልክ እንደዚሁ እኔም ለወንጌሉ ሲመርጠኝ በዚህ ኦፊስ ሲመርጠኝ ለቤተክርስቲያኔ መጋቢም ነኝ ለቤተክርስቲያኔ ነብይም ነኝ ቤተክርስቲያን ኦሬዲ ህጋዊ ቅና አላት ቤተክርስቲያን አለች እቺ ቤተክርስቲያን ውስጥ የራሷ ህግና ደንብ አላት በዚያው ውስጥ ነው ድራይቭ ምን እንደደረገው ምን ማረው ሹመቱ እዛው ውስጥ ነው የሚሰራው ከዚያው ውጭ አልፎ በግለሰብ ደረጃ የሚሰጥም አይደለም ስለዚህ ነብይነቴ የሚያገለግለው ለኦፊስ አለ ይሄ ኦፊስ ደግሞ ለዚች ቤተክርስቲያን ቤተክርስቲያን ነው ብቻ አይደለም ፓስተር አለ መምህር አለ እና እዚህ ውስጥ ከሁሉም አንዱ እኔ ነኝ ስለዚህ ይሄንን ኦፊስ ያገኘሁት ከሰማይ ነው ለዚህ ደግሞ ኮንፈርሜሽን ድምጽ ከየትም አይመጣም ድምጽ አንተ ውስጥ ነው ያለው መንፈስ ቅዱስ አንተ ውስጥ ካለ ድረስ ይተሰማል እሺ ጥሩ ምናልባት አንድ የተቆረጠ ቪዲዮ ሲንሸራሸር አይቼ ነበርና ክርስትና ወደ ኢትዮጵያ እንዴት መጣና የሚሉ ጥያቄዎችን የምትመልስበት ነገር ነውና ስለዚህ ጉዳይ ስካን ነገር ነው አይ ቲንክ ቪዲዮ ላይ ብዙ ሐሳቦች ተሰጥቷል አዎ ብዙ ሻወርበት ስላየሁ አዎ እንትን ነው ቪዲዮን ጠልቆ ያለ ማየትና ያለ መረዳት ወይም ቴንሽን ያለ መስጠት ነው ያለ መገንዘብ ነው ብዙ ሰዎች ከጥላቻም አንጻር ይሆናል ሲሰጡ የነበረው አንደኛ ኦፊሱን ይሄ ነብያት ኦፊሱን የሚጠሉ የሚመቱ ሰዎች ናቸው ይሄ ደግሞ ከኦፊሱ ጋር ጠብ እንደሆነ ነው የሚገባኝ ከኔ ጋር አይደለም ከነብያት ከሰጩ አካል ጋር ነው ጸቡ ወይም ክርክሩ አንድ ሁለተኛው ከሚዲያውም ጋር ሊሆን ይችላል ሚዲያውን ጥላቻ ያየሁት ነገር ነው እዛ ላይ ሚዲያዎች ላይ በጣም ብዙ ቦታ ተቆርጠው ተለቀዋል በቲክቶክ በፌስቡክ በዩቲዩብ ላይ አይቻቸዋለሁና ብዙ ሰው አልሰማቸው የሰሙም ሰዎች እንደ ሐሳብ ያስቀምጡት አለ ከማሳብ ቪዲዮ ላይ የሚለው እዛ ላይ ኢንተርቪው ላይ ምንድነው የሚለው መጣ ክርስትና መጣና ገባ ይላል እኔ ያወራው ስለገባ አይደለም ስለመጣ አይ ቲንክ መምጣትና መግባት አይላየም ይላል ያው ነው መጣም ገባም አይ ኖ ኖ ምንድነው መጣና ገባ ይላል ያው ሳይመጣ ይገባል በነገራችን አዎ ስለዚህ እኔ ስለመጣው ነው ያወራሉ ከመጣ በኋላ ይገባል አንድ ሰው ከውጭ ላይ መጥቶ በርን ቢያንኳኳ ኦሬዲ መጥቷል ነው የምትለው እንጂ ገብቷል አትልም በሩ ሲከፍትለት ይገባል ኦሬዲ ምንም ገባት ብለ ለምታስተላልፈው ሰው ወይም ለሚመለከተው አካል አሁን ገብቷል ትላል የመጣው ሰው ይገብቷል ትላል እኔ ያወራ ያለሁት መጣ ስለሚለው ክርስትና ከየት መጣ ሲል እኛ ቃል ነበር ከሚለው ጋር ተያይዞ ከላይ ነው የመጣው አቅጣጫን በዚህ ነው በመስራቅ ነው በመራብ ነው በደቡብ ነው ወይንም በናይጄሪያ ወይንም በአሜሪካ በኩል አይደለም ስለዚህ የመጣው ከላይ ነው ከሰማይ ነው የመጣው ይሄ ቃል አይደለ ገና ሰማያቶች ሳይፈጠሩ ዓለም ሳይፈጠር በፊት የነበረ ቃል አለ ይሄ ቃል ነው ወደኛ የመጣው እኔም አመልከው እኔም ከተለው እምነት ከላይ የመጣ ነው አሁን ስለመግባት እኔ አላወራም ምክንያቱም ዘጋም አላወራው ቤት ገባ ወደ ሀገራችን በሚለው ዙሪያ ላይ አላወራም ብዙ መላምቶች ይኖራሉ ብዙ ታንጀብል የሆኑ መረጃዎች ስለሚኖሩ በተለያየ የእምነት ተቋማቶች በሂስትሪ ቴክንም ወይም በሂስትሪ ትምህርትም በፎር ሴንቸሪ የሚለዋሉ ባይብሊካልን በእጃን ደረበው የሚላለ እንደገና እንደ ፕሮቴስታንሶ አማኝ ደግሞ በንትን ገባ እሱ ላይ እዛ ውስጥ ገብተን መወዛገብ አስፈልግም ስለዚህ ሁሉም የተለያየ ሀሳብ ስላለው ዛሬለም እኔ ስለመምጣቱ ነው ከላይ ወንጌል መጥቶልናል ኢትዮጵያ ውስጥ የመጣው ወንጌል ከላይ ከሰማይ ነው የሆነ ግለሰቦች ይዘውት ይመጡት አይደለም ወይ አቋቁመውት ወይ ተማምለው የመጡት አይደለም ኦልሬዲ በልጁ የተከፈለልን ነው ልጁን ላካ አይደለም የሚለው ቃሉን ላካ አይደለም የሚለው ኦልሬዲ ከየት ነው የመጣው ለዚች ምድር ፈውስ የሚያስፈልጋት እንደሆነ እግዚአብሔር አብ ስለወደደ ምን ላከ ነው የሚለው ቃሉን ላከ ነው ስለዚህ ይሄ ቃሉ ከየት ነው የመጣው ከላይ ከሰማይ
ኦፍ ኮርስ ስለዚህ ይሄ የመጣው ቃል ኢየሱስ ነው ኢየሱስ የመጣው ለኔ በዚህ ባጣጫን እንትን ብለን አይደለም ጥሩ እንደው ኒላው ባለፈው ኢንተርቪው የነኳቸው ሰዎች በሙሉ ይፈወሳሉ ስትል ነበርና እንደምታው ደግሞ በተለይ ከተማችን በየቦታው የታመመሰው በየተኝቶ ወደ መገናኛ ብትሄድ ሜክሲኮ ብትሄድ የትም ብትሄድ በጣም ብዙ የታመሙ ሰዎች ሆስፒታል ውስጥ በጣም ብዙ የታመሙ ሰዎች አሉና እንደው ግዴታ ቸርች እስከይመጡ ድረስ መጠበቅ አለብህ ያላስም እነተኛ አገልግሎት ከሆነ ምሰጠው ማለት ነው እንደዚህ አይነት ነገሮችን ለማድረግ አልሞከርከም የነካውት ሰው ኦሬዲ ይፈወሳል ምንም አይነት ነገር የለም ምንድነው አንተ ማነህ አንተ የሚለው ጥያቄዎች ብዙ አጣጫ ይመጣሉ እኔ ማንም ሙኝ አይደለም እኔ እንደማንኛውም የእግዚአብሔር ልጅ ነኝ በክርስቶስ ኢየሱስ የዳንኩኝ እግዚአብሔር ልጅ ሆንኩኝና መንፈስ ቅዱስ ያለብኝ በመንፈስ ቅዱስ ማደሪያ ይሁንኩኝ ነኝ ከዛ በላይ ደግሞ አገልጋዩና ባሪያው ነኝ ተልእኮ ሚሽን አስፈጻሚ ነኝ በኔ ውስጥ ኃይል አለ የሚፈውስ የክርስቶስ ኃይል አለ አሁን ብዙ ጊዜ ማን ነው እሱ የሚለውን ነገር ለመናገር እኔ እግዚአብሔር ልጅ ነኝ አገልጋይ ነኝ ለወንጌሉ ስራ የተመረጥኩ የተጠራው መርጬ ሳይሆን የመጣሁት ተመርጬ ነው የመጣሁት ጠርቶኛል መርጦኛል ወዶኛል ለስራው ለይቶኛል ስለዚህ እኔ መንፈስ ቅዱስ ማደሪያ ነኝ ይሄንን በትንቢተ ኢሳይያስ መጽሐፍ ላይ ሰማይ ዙፋኔ ነው ምድር የግሬ መረገጫ ነች የምትሰሩልኝስ ቤት ምንድነው ይላል ለጌታ መሰራለት ምን አይነት ቤት ነው ራሳችንን ነው መንቀደስለት ራሳችንን ነው እናስተካክለት ማለት ነው በእኛ ውስጥ ነው የሚቀመጠውና የነካው ሰው ይፈወሳል የሚሉ ሰዎች ከዚህ አንጻር ነው እኔ ውስጥ ኃይል አለ በሽተኛን የሚፈውስ የክርስቶስ ኃይል አለ ሙታንን የሚያስነሳ የክርስቶስ ኃይል አለ ሽባን የሚተረትር የክርስቶስ ኃይል አለ አጋንንትን የሚያስወጣ ልጅ ክርስቶስ ኃይል አለ የውስጥ ደዌ የሚሆን የሚፈውስ ክርስቶስ ኃይል አለ ወንጌልንም የሚሰብክ ክርስቶስ ኃይል አለ ጌታ ኢየሱስ ክርስቶስ ሙሉ ነበር ስለዚህ ይሄ ኃይል ነው እኔ ውስጥ አለው ይሄን ኃይል በመጠቀም ለምሳሌ ባብና ግንጡን የመርገጥ ስልጣን አለኝ ይሄን ስልጣን በመጠቀም አጋንንትን የማስወጣት ልጅነት ይሄን ስልጣን በመጠቀም በልዩ ልዩ ደዌ የታሰሩ ሰዎች በክርስቶስ ኢየሱስ ስሙ በስሙ ኃይል ፈወሳል ስለዚህ የሞተ ሰው ማስነሳል ማለት ነው አይ አስነሳው ይያልኩ አይደለም አለኔ ውስጥ ይያልኩ እኮ ካለ ኃይል ወጥ ብለ ታስነሳ በቃ መንፈስ ቅዱስ ሲፈልግ እግዚአብሔር ሲፈልግ ያስነሳል አንተ እኮ ኃይሉ ካለ መንፈስ ቅዱስ ፈልጋል ፈልገ አይደለም አንተ ኃይሉ ካለ ሄደ ማድረግ ትችላለህ ማለት ነው ያለ እግዚአብሔር ፍቃድ ልንቀሳቀስ አንችልም ኢየሱስ ክርስቶስ ብዙ የሞቱ ሰዎችን መሻስነሳ የእግዚአብሔር አላማ ይከብርበታል እግዚአብሔር የሚከብርበትን ነው እግዚአብሔር ሲያርግ የነበረው ኢየሱስ ያርግ የነበረው እና ላዛር ቤት ሲሄድ እኮ ኖ አለ ይሄ ለሞት የሚያበቃው ጉዳይ አይደለም ስለዚህ አላዛር ለመቀስቀስ ይሄዳል ነው ያለው ስለዚህ እግዚአብሔር ልጅ ሊከብርበት ነው አላዛር መሞት ላይ ስለዚህ እግዚአብሔር ወንጌል ይሰበካል አይሰበክም እግዚአብሔር አላማ ነው አላራም ይሄን ደግሞ መንፈስ ቅዱስም ይናገራል ስለዚህ ኃይሎች እንዳሉ ለነግር ስለፈለኩ ነው ክርስቶስ ለምሳሌ ሽባን የሚተረትር ክርስቶስ አይደል ሽባን ይተረትራል ይላል እኮ ኢየሱስ ክርስቶስ እኮ በመጣበት እዚህ ምድር ላይ ሽባን ሲተረትር ነበር አንካሳዎችን ሲያዘልል ነበር ሁሉንም እንደዛ አላደረገም ያላደረገበት ምክንያት እግዚአብሔር ልጅ እንዲከብር የሚፈልገውን ነገር ነው ያደረገው ወንጌል የሚሰበክበት ነገር ነው ያደረገውና ቀጥታ እንደዚህ አይነት ከእግዚአብሔር ጋር መተካከልን ስለሚቆጠብ እኛ የመንፈስ ቅዱስ በእኛ ውስጥ አለ ተስራ አስፈጻሚዎች ነን ሂዱ ስትባል ትሄዳለህ ና ስትባል ትቆማለህ ጸልያለ ለልጅነት ተጠቀማለና ሌላው ምንድን ከመዳን ጋር ተያይዞ ይደ ለማትፈውስም ለምንድን ነው ማትጸልዩ ፍቃድኝነት ያስፈልጋል ኢየሱስ ክርስቶስ ወንጌልን እየሰበከ ሲሄድ ካለማመናቸው የተነሳ ነው ድንቅና ታምራት ሊያረግ ምን አለ አልወደድም የመጀመሪያ ለመዳን ፍቃድኝነት ያስፈልጋል ኢየሱስን የግል አዳኝ አድርገህ መቀበል ያስፈልጋል ኢየሱስን ማወቅ ያስፈልጋል ኢየሱስን መስማት ያስፈልጋል ኢየሱስን መቀበል ያስፈልጋል ስለዚህ ኢየሱስን ባልታወቀበት ሰፈር ላይ ወይም በማይቀበሉበት ሰፈር ላይ ሄደ እኔ ነኝ ብለህ አትሄድ ፍቃደኝነት ያስፈልጋል በየሆስፒታሉም የሚል ጥያቄ ሰምቻለሁ ሆስፒታል ውስጥም የራሱ ስራ አካሄድ አለ አለማዊ ሲስተም የራሱ አለ ስታርስ ማኔጀሮች አሉ የስራ አስኪያጆች አሉ የተለያየ ነገር አለ እዛ ውስጥ ማልፈዝም ብለህ አትገባም ኔንት ነኝ ብለህ በየመንገዱ በነገራችን ላይ ቀደም እንደነገርኩ በየመንገዱ ፍቃደኝነት ያስፈልጋል ፍቃድ ያስፈልጋል ያለ ፍቃድ ምንም ታደርጋት ይችላል ኃይል ካለህ አንተ ኃይል ካለህ ኢየሱስ ኃይል ነበረው አይ ኖ ኢየሱስ ኃይል ነበረው ብታምኝስ ነው ያላት እምነት ያስፈልጋል ብታምኝስ አንደኛው ሰቶ ምን ይደረግልህ አለው ምን እንዳደረግልህ ትፈልጋለህ አይ
እነዚህ አይነት ጥያቄዎች አሉ። ለምንድን ነው ኢየሱስ ሳቀርቶ ነው? ኃይልስ ጠፍቶት ቀርቶ ነው? ስለዚህ ፍቃድነት ብትወድስ አንጻኝ ያለውን ሰው ይስተዋል። አዎ ወዳለው ንጻን ያለው ኢየሱስ ምን እንዲደረግል ትፈልጋለህ? ንመርጠለሚውስ ነው ያቸው ጠይቀው ነው ይመጡት። ምን ላርግልህ ሲለው አይ ዘንድ ነው ያለው። ስለዚህ ፍቃድነት ያስፈልጋል። ለመፈወስ ያንተ አክቲቪቲ ወሳኝ ነው። ኢየሱስ እንዲፈውሰ ራስ ለኢየሱስ ግልጽ ማድረግ አለ። እዚያ ውጪ ኃይል ያለህ ኃይልን በመጠቀም ግን የበለጠ ኃያል ታረገ። ኃይል ያለህ ኃይልህን በሚገባ ቦታ ላይ ብታውለው ተጠቃሚ ትሆናለህ። እግዚአብሔር አብ የሚከብርልህ። በጣም ጥሩ። እንደው በተለይ አሁን ላይ የመጣችሁ ያላችሁ ነቢያቶች በብዙ ነገር ትከሳላችሁ። በጣም በብዙ ነገር ይቅማሉ፣ ይጠጣሉ፣ ያጨሳሉ። ኦፊሻሊ የሚታወቁ አሉ፣ እንደዚህም ደግሞ የሚጠረጠሩም አሉ። ስለአንተ ሳጣራ በበፊት ህይወትሽ እንደምትቅም፣ እንደምትጫጨስ፣ እንደምትጠጣ ሰምቻለሁ። ምናልባት አሁን ካለው ሁኔታ ጋር በማያያዝ ከዛ ህይወት ጋር ግንኙነት አለ ሆይ የሚለውን እንድትመልስ ስለፈለግኩ ነው። በእርግጥ ብትቅምም፣ ብታጨስ፣ ብጠጣም እጠጣለሁ እንደማትለኝ አውቃለሁ። ግን እንደው መጥራት ስላለበት ምናልባት በሚለው እሳቤ ነው። የበፊት ህይወትህ በእንደዚህ አይነት መንገድ ስለነበር ማለት ነው ተጽዕኖ ካሳደረብህ ምናልባት። እኔ በፊት ላይፎቼ እንደ ማንኛውም ሰው እንደ ማንኛውም ሰው አይደለም። ማንኛውም ሰው አለማዊ ስለሆነ ይቅማል፣ ጠጣል ማለት አይደለም። በፊት ህይወቴን ያልኩት ዞር የነበረው ነው እያወራሁት። ያ እንደ ማንኛውም አለማዊ ናቸው። እንደ ማንኛውም አለማዊ ሰዎች ላይ የምታደርገውን ታደርጋለህ። ጥቅሞን ትቅማለህ። እናም በእንደዚያ አይነት ላይፍ ውስጥ የማሳልፍ ያለው ጌታ ፈልጎ ካገኘኝ በኋላ ግን ጌታን ካገኘሁት አለልም። ጌታ ፈልጎ ነው ያገኘኝ ከዚ አይነት ነገር ላይ እና ጌታ ፈልጎ ካገኘኝ በኋላ ግን እንደዚህ አይነት ሱሶች ውስጥ ገብቼ አላውቅም። በጣም ለእኔ ያጸይፉኛል፣ ጸያፎች ናቸው፣ አልወዳቸውም። ይቅማሉ፣ ያጨሳሉ ብሎ መናገርም ለእኔ አሁን በጣም ነው የሚለኝ። ምክንያቱም መንፈስ ቅዱስ በኛ ውስጥ አለ። ከዛ በላይ ደግሞ የሰማዩ መንግስት ወኪል ህሊና የምትባላለች። ክርስቲያን በመሰረቱ አሁን ዝም ብሎ ይጠጣሉ ያጨሳሉ የሚባለውን ነገር አይስማሙም። ምክንያቱም ሁልጊዜ በጭንቀት ውስጥ እንዳሉ ነው የሚገባኝ። እኔ ግን ከዛ ዓለም ውስጥ አይደለሁም። አሁን እንደዚህ ታማለው እንደዚህ ስለሌለውበት ሆነ። አንዳንድ ሰው ታማለው የሚል ሰው አክቲቪቲ ያለው ማለት ነው። እኔ እዛ ውስጥ የለውበትም። በመቃምም በማጨስም በመጠጣትም እንደ ብዙ እንደዛ አይነት እንደምሰማቸው አገልጋይ እንደምታውቃቸው አገልጋይ አይደለሁ። ምክንያቱም በእኔ ውስጥ መንፈስ ቅዱስ አለ። ይህ መንፈስ ቅዱስ ነው ፍሎ የሚያደርግ። እንደው በተለያዩ ሀገራት የላይቭ አገልግሎቶችን ትሰጣለህ። በቪዲዮ ኮል አገልግሎቶችን እንደምትሰጥ ታውቃለህ፣ ታምናለህ። በዛን ወቅት በተለይ ሴቶችን በተለያዩ ሀገራቶች እንደ ሚስት አገባችኋለሁ፣ ጓደኛ አደርጋችኋለሁ እያልክ ብር እንደምትቀበልም ሰምቻለሁ። እውነት ነው? እኛ ለትዳር አሜሪካ እንሄድም፣ ለብርም አሜሪካ እንሄድም። ጥሩ ካለ ቤተሰብ ውስጥ ነው ያለሁት። ብርም ብዙም አያሳስበኝ። አቅም ካለው ቤተሰብ ውስጥ ነው ያለሁት። የብር ጉዳይ ብዙ አያሳስበኝ። አይ በቃ በየቦታው ብቻ ብዙ ሴቶች ጋር ግንኙነት አለው። በኮል በተለይ በቪዲዮ ኮል እንደዚህ ቃል የመግባት ነገር። በነገራችን ላይ አግብተሃል? እኔ አላገባሁም። ለምን? እጮኛ አለችኝ ወይስ ምክንያት? እጮኛም የለችኝም፣ አላገባሁም። ስለዚህ ምናልባት በእንደዚህ አይነት መንገድ በነገራችን ወደ ቸርችም አካባቢ መጥቼ ማጣራት አንተን እንግዳይ ላደረግ ስል ቸርች አካባቢ ያሉ ሰዎችም ለማናገር ሞክሬ ነበርና በርካታ ሴቶች ወደ አንተ ቸርች ይመጡና ከዚያ በኋላ ድጋሚ ወደ አንተ ቸርች እንደማይመጡ ነው የሰማሁት። የማይመጡበት ምክንያት ደግሞ ነቢይ ዳዊት ሽፈራው ሀራስ ያደርጋቸዋል። ሀራስ ማለት ይኖ በተለይ በፆታዊ ግንኙነት ያስቸግራቸዋል። ስለዚህ ድጋሚ ወደ እሱ ቸርች ለመምጣት ፈቃደኛ አይደሉም የሚል ነገር ሰምቻለሁ። በጣም ብዙ ሴቶች ይመጣሉ፣ ግን ድጋሚ ወደ አንተ ቸርች እንደማይመጡ ነው የሰማሁት። በዚህ ምክንያት ነው ውሸት ነው ይሄ አሉባልታ ትችት ውሸት ነው። እዛው አንተ ቸርች አካባቢ ነው በነገራችን ላይ የሰማሁት። አንተ ቸርች የሚያገለግሉ የሚያመልኩ ሰዎች ናቸው ነገሩ። አዎ፣ አይ እንደዚህ ያሉ ሰዎች አንደኛ የሚፈልጉትን ነገር ሳያገኙ ይቀሩ ሊሆን ይችላል። እንደኔ በቸርች ውስጥ በጣም ጠንካራ ፓስተር ያለበት ትልልቅ አገልጋይ ያለበት ነው።
ዝም ብሎ እንዶ የሆነ ገብተን መጥጣበት ቸርች አይደለም፣ ህግና ስርዓት ያለበት ነው። ቸርች ላይ እንደዚህ ሴቶች ይመጣሉ፣ ሰዎች ይዳል። እኔ አለለም የማይመጣ ህዝብ የለም። ብዙ አገልጋይ ነው የሚመጣው፣ ብዙ ምእመን ይመጣል፣ ብዙ ጸሎት የሚፈልጉ ሰዎች ይመጣሉ። ተገቢውን ነገር ግን እግዚአብሔራዊ ቃልን አግኝተው ፈውስን የሚገባ ፈውስን አግኝተው ይሄዳሉ። ገባ? ከዚያ ውጭ ግን ፕሮፌት ዳዊትን ብሎ የሚመጣም ሰው አላውቅም። ያው ለምሳሌ እኔ አላውቅም። እኔም አሁን እኔም ብላ የምትመጣለች ብዬ እኔ አላስብም። ምክንያቱም ቸርች የእግዚአብሔር መንግስት መሰበኪያ እንደሆነ አውቃለሁ። ከዚያ ውጭ ግን ምንም አይነት አክቲቪቲ በእነዚህ ውስጥ የለም። ይሄ አሉባልታ ትችት ምናምን ቅድም ብያለሁ፣ ከእንትን እዚሁ ስለሌለው አልሰማም። ሰው ይተቸኛል፣ ሰው እንደዚህ ያናግረኛል ብዬ እኔ አንደኛ ከሰው መልካም ነገር አልጠብቅም። የምጠብቀው ከምሰብከው ከተገለጠልኝ ከዚህ ከእግዚአብሔር ቃል ውጪ ምንም የምጠብቀው ነገር የለም። እና እንደዚህ አይነት አሉባልታ ወሬዎች ናቸው። ላይቭም በሚዲያ ላይ በማገለግልበት ላይቭ ምንም ግልጽ ነው፣ ለማንም የተገለጸ ነው። ስለዚህ ምንም የሚያሰጋኝ ነገር የለም። ስለዚህ ከደሙ ንጹህ ነህ። ከደሙ ንጹህ ነኝ። ሌላኛው እንደው ምናልባት እስካሁን በጣም ብዙ ትንቢቶችን ተናግረሃል፣ ብዙ ሰዎችን ፈውሰሃል፣ ብዙ ብዙ እንደሚባለው ማለት ነው። እና እስኪ በማይረሳ ይህን ማስተማሪያ ስለሆነ ማለት ነው እንደዚህ ማድረጌ የእግዚአብሔርን ኃይል አሳይቶኛል የምትለው ነገር ካለ። ያ ቤተክርስቲያናችን ላይ ኢየሱስ በጣም ብዙ ድንቅና ታምራትን አድርጓል እና በየዕለት ዕለት አዳዲስ ነገር የሚያስተምረን የሚገልጥልን የሚያሳየን እና ቤተክርስቲያናችን ላይ ብዙ ሰው ከማል አሁን ለሐኪም ለጠቢባን ለምሁራን በጣም ከባድ ነው አይቻልም የተባለ ነገሮችን ሁሉ ኢየሱስ ፈውሷል። በቤተክርስቲያናችን ላይ በምሰጠውም አገልግሎት ላይ እና ይሄ ስሙ ኃይል ነው የፈወሰው። ያ አይደለም ያስደስተኝ። እኔ ያስደስተኝ አንድ ነገር ነው፣ ኢየሱስ ክርስቶስን በቤተክርስቲያናችን የግል አዳኝ አድርገው የተቀበሉ የደህንነት ትምህርት የተማሩ የተጠመቁ ተጠምቀው ወደ አገልግሎት የገቡ እነዚህን ሳይ በእነዚህ በጣም ትልቅ ኩራት አለኝ፣ ትልቅም ደስታ አለኝ። እኔ ብቻ አይደለሁም፣ ሰማይ ይደሰታል። ይህን የሚያስደስተኝ ምክንያቱም ስለተነበይኩም አልተደሰትኩም። ሰው መጥቶ ከአጋንንት ስርዓት ነፃም ስለወጣ አይደለም። እነዚህ ሰዎች ከአጋንንት ስርዓት ነፃ ስለወጡ ብቻ አይደለም የተደሰትኩኝ፣ ጌታን ተቀብለው ተምረው ዳግም ወደዚህ ስርዓት ውስጥ እንዳይገቡ የመንግስቱ ወንጌል አገልጋይ ሲሆኑ ይህን ያስደስተኝ። በጣም ጥሩ። ያው ቅድም ወደ አንተ ቸርች መጥቻለሁ አንተ ባታየኝም እና ሞር ፎከስ የሚያደርገው ትንቢት ላይ እና ዴሊቨራንስ ላይ ነው። እግዚአብሔር ቃልን ከማስተማር ላይ ፎከስ አያደርግም። ይህ ደግሞ ብዙዎች በተለይ አሁን ላይ ያሉ ምዕመናን ከእግዚአብሔር ቃልን ከማወቅ ይልቅ ዴሊቨራንሱ እና ትንቢቱ ላይ ፎከስ ስለሚያደርጉ እሱን በመጠቀም ወደ ቢዝነሱ አለም ለመቀላቀል በማሰብ ነው የሚሉ ሰዎችም አሉ። ቢዝነስ እኛ ወጣቶች ነን። እኔ ወጣት ነኝ፣ መስራት እችላለሁ። የቢዝነስ ጉዳይ ቅድም እንዳልኩ አሳስበኝ። ወጣት ነኝ፣ መስራት እችላለሁ፣ ማግኘት እችላለሁ። ያው ብር አይጠገምም፣ በነገራችን ላይ ላያሳስብ ይችላል። እኔ የምጠግበው አሁን በብር ሳይሆን ጥብር ምናምን አለማዊነት ምትችኩ ነው ወደ ኢየሱስ የመጣሁት። ስለዚህ ጌታ ኢየሱስ አይበልጥም? ይበልጣል። ትንቢት የሚለው ላይ ዙሪያ ላይ ስራችን የተመረቅ ኦፊሴ ነው። አንደኛ ፕሮፌሲ ዲሊቨራንስ ኦፊሴ ነው። ምንም አሁን እዚህ ላይ የሚያሸማ ነገር የለም። የእግዚአብሔር ቃል አስተምሮ የእግዚአብሔር ቃል ሳይመጣ እንዴት እኛ ፕሮፌሲ እንተነብያለን? አንተማ ልታይ ትችላለህ እኮ አንተማ አውቀህ አንብበህ ነው ወደዚህኛው አድገህ እኮ ነው አይደለ? አንተ እኮ ወደ ትንቢቱ የመጣህ እኮ የእግዚአብሔርን ቃል ከታች ጀምሮ አጥንተህ አውቀህ ነው አይደለ? ስለዚህ አንተ ቸርች የሚመጡ ሰዎችን ከማሳወቅ ይልቅ ዳይሬክት ወደ ትንቢትና ወደ ዴሊቨራንስ ትገባለህ። ስለዚህ ይሄ ትክክል አይደለም ነው እየተባለ የሰማውም መረጃ እንደው ነቢያት በሚለው ላይ ዝም ብሎ ፍንዳፌ ካልሆነ በስተቀር ቤተክርስቲያናችን የመጀመሪያ ትልቁና ተግባሯ ቃል ላይ ቃሉ ላከ ነው። የተላከው ቃል ምንድን ነው? ከዚያ በኋላ ነው ፎርስን ፕሮፌሲ ተኛ ቃሉ ላከ ፈወሳቸው ይላል። እና ቤተክርስቲያናችን ላይ የምትታወቀውም ረዘም ላለ ሰዓት
የቃልና የአምልኮ ወርሺፕ ፕሮግራሞች ነው ያለው። በዚህ ዙሪያ ነው እንደው አይ ቲንክ መስለኛል የሰበሰብካቸው መረጃዎች የተዛቡ ስለሆነ ያ በደግራችን ላይ እኔ ማንኛውንም እንግዳ ከመጥራት በፊት ስለዛ ሰውዬ በቻለኛ አቅም ማጣራት ስለምፈልግ ዝም ብሎ ጥያቄዎችን መጠየቅ ስለማልፈልግ ነው። ለዛም ነው አሁን የምጠይቀው ጥያቄ ትክክናቸው ይላልኩ አይደል? ግን እንደዚህ አይነት የሚባሉ ነገሮች አሉ። ስለዚህ እነዚህን ናጥራቸው ነው ይላልኩ አለው። ስለዚህ አይ ቲንክ ያጠራህ ያለህበት ሁኔታ ያለ ይመስለኛል። ግን ደግሞ ሌሎች ደግሞ አንተን የሚመለከቱ ደግሞ ያንተን መልስ ጀጅ የሚያደርጉ ሰዎችም ስላሉ ያው ፍርዱ ለነሱን ተው። ሌላኛው ምናልባት ከቀይ ባህር ጋር እና ከታላቂቷ ኢትዮጵያ ጋር በተያዘ በሰጠው ትንቢት ላይ ኢትዮጵያ እንግዲህ ከሌሎች አገራቶች ጋር ትዋሃዳለች የሚል ሳቤ ትንቢት ተናግረህ ነበርና ይሄ ትንቢት ብዙዎች ባይፈጸም ይሻለናል የሚሉ ሰዎች ስላጋጠሙኝ ነው። ለምን ብዬ ስጠይቃቸው እንኳን እነዚህ ሌሎች ሀገራቶች ተጨምረው እዚህ ኢትዮጵያ ውስጥ ያለነው ራሱ መስማማት አልቻልንም የሚል ነገር አለ እና እኛ እርስ በርሳችን ሳንስማማ ሌላም ማያስማሙንና በሌሎች ነገሮች እርስ በርሳችን የሚያጋጩ ሀገራቶች ቢመጡ ተገቢ አይደለም። ስለዚህ ይሄ ትንቢት እንዴት ነው ትክክል ባይሆን ይሻለናል የሚሉ ሰዎች አሉ። የምናገረው አንድ እግዚአብሔር ቃል አለ ካሉ ከአምስት ከስድስት ከሰባት እና ከስምንት ዓመት በኋላ ኢትዮጵያ እነ ጅቡቲ እነ ኤርትራ ወደ ኢትዮጵያ የመደመር ወደ ኢትዮጵያ አንድነታቸውን ወደ ኢትዮጵያ ታላቋን ኢትዮጵያ የመፍጠን ዓላማ በዚህ ታላቅ መሪ ይከናወናል። ጎረቤት አገሮቻችን ከኢትዮጵያ ጋር ተደምረን እንቀበላለን የሚለው ከአስር ዓመት በኋላ ወደ ኢትዮጵያ ተጠቅለው የሚገቡበት አጀንዳ ፕሮፖዛል ተነድፏል። ይሄ የተነደፈው ሰማያዊ ነው። ፕሮፌሲ ትክክል ነው ትክክል ባይሆን ይሻላል በእነሱ በሰው ምርጫ አይደለም። ፕሮፌሲ በሰው ምርጫ አይደለም። ምክንያቱም አሁን ካለችበት ያገር ታውን ታገር በማያዝ ነው እንደዛ ነው። አዎ የሰው ምርጫ አይደለም። አሁን ፕሮፌሲ በሰው ምርጫ ምን ይላል? እግዚአብሔር በሰው ምርጫ ምን ይላል? አዎ ለክብሩ ቀናተኛ አምላክ ነውና እግዚአብሔር የሚወደው የኛን ሰላም የኛን ደስታ የኛን ልጅነት በሱ እቅፍ ውስጥ መሆናችን ነው የሚፈልገውና ቀይ ባህር፣ ኤርትራ፣ ሶማሊያ፣ ኢትዮጵያ ይሄ አንደኛ ስፒሪቹዋሊ ላይፍ ውስጥ ሆኛ ያለ ነው። የማወራው ፖለቲካል ኢሹ አይደለም፣ መንፈሳዊ ላይ ነው። መንፈሳዊ ላይ ሳወራ አእምሯችን ለምንድን ነው የተገደበው? አእምሯችን ስለተገደበ ነው። አስተሳሰባችን ተገድበዋል፣ ታጥረዋል። ስለዚህ መንፈሳዊ ነገር ደግሞ አልቅ ይህንን ነገር አንስተን ያየ ነው። ይህን ነገር አንስቼ ነው ያየሁት። ይሄ 2010 ላይ የተተነበየ ትንቢት ነው። ፕራይም ሚኒስትር ዶክተር አብይ ጋር ተማክሬ አይደለም 2010 የተተነበየ ትንቢት ከአምስት ዓመት ከስድስት ሰባት ስምንት እና አስር ዓመት በኋላ ነው የሚለው። በእነዚህ ዓመቶች ላይ ሰው በሰላማዊ ውይይት ማድረግ አይቻልም? ይቻላል እኮ። ለምንድን ነው ጦርነት እኛ የምናስበው? ጦርነት ምንድን ነው የምናስበው? ይህ እኮ እኔ እንደ መንፈሳዊ የሰላም ሰባኪዎች ነን። ሳሌሙን ንጉስ የሰበኩ ስለ ጦርነት አያገባኝም፣ አላቅም። ጦርነት በየትኛውም አይደለም ኢትዮጵያ፣ በዓለማችን ክፍል ላይ ሰላም ይሁን ብዬ ነው የምናገረው። እዚህ አይደለም በትግራይ፣ በአማራ፣ በኦሮሚያ ላይ በሌላውም ክልል ላይ ጌታ እግዚአብሔር እኮ መልካም ነው እኮ ሰላም ያደርጋል። ጸጥና ረጭም ይላል እግዚአብሔር ይችላል። ሁሉም ህዝብ የእግዚአብሔር ህዝቦቹ ናቸው፣ ገንዘቦች ይላቸዋል። ግን ሰው ዝም ብሎ ዘሎ አሁን ይህንን ሲያይ በአእምሮ መተቸት አትችልም። መንፈሳዊ ነገር ነው። ለእግዚአብሔር የሚሳነው ነገር አለ? የለም። የሚያቅተው ነገር አለ? የለም። እግዚአብሔር በምድረ በዳ ላይ ምንጭን አላፈለቀም? ውሃን አላመጣም? ጉድጓድን አልሞላም? ቀይ ባህርን አልከፈለም? ለሰው የማይቻሉ ነገሮችን በእኛ አእምሮ ሚዛናዊ ማድረግ የለብንም። 2010 ላይ የተተነበየ ትንቢት ነው። በዚህ አሁን ባለው ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮግራም እንደሚደረግ የተነገረ ትንቢት ነው። ስለዚህ አምስት ዓመቱን ጠብቆ 2010 ላይ ነው የተተነበየው። ከአምስት ዓመት በኋላ አምስት ዓመቱን ጠብቆ በፓርላማ ጠቅላይ ሚኒስትራችን ንግግር አደረጉ። ይሄ ነገር ሆነ እያልኩ አይደለም፣ ይሄ ሊፈጸም ያለ ፕሮፌሲ ነው የሚለው። ዶክተር አብይም በዛ መድረክ ላይ ሲናገሩ ለሀገራችን የሚጠቅመውና የሚበጀውን ነው የተናገሩት። ስለዚህ እኛ ባንፈጽመው እንኳን የልጅ ይፈጽሙ እንኳን ቀጣይ የሚመጣው ይፈጽመዋል። ስለዚህ ከአስር ዓመት በኋላ ገና የሚሆን ፕሮፌሲ ለምንድን ነው? እንደዛ አይነት ከሰላም አንጻር ሰላም እንሆናለን፣ እንደዛ አይቀጥልም። እግዚአብሔር እኮ ያያል። ስለዚህ ሌላ ኢሮፕ ለምሳሌ ኢሮፕን ብቻ ኢሮፕ ማለት በኢሮፕ ስንት ሀገሮች አሉ? ሲንገረኝ በጣም እርካታ ናቸው። ሲ አንዱ ለጥቀስ ላይክ እንግሊዝ፣ ፍራንስ፣ ጀርመን ያል መቀጠል በአንድ ወቅት በጣም በጦርነት ዋጋ ከፍለዋል። ዋጋ ስለከፈሉ ግን
ዋጋ አስከፈላቸውን ነገር ስላጡት ወይም ስላወቁት ሶሪ ስላወቁት ዩኒቲ ይሻላናል አሉ። ስለዚህ ምን ማድረግ ፈልጉ እነዚህ ዩሮፒያን? ዩሮ ዩሮፒያን ተብሎ በራሳቸው አንድ የሆነ ከረንሲ እንዲኖራቸው አደረጉ። ከረንሲያቸው ደግሞ ዩሮ ዩሮፒያን ከሚለው ዩሮ የሆነ ብር ወጣ። ይሄ ወደ ፖለቲካ ይገባው አይደል? ዩሮ የሚለው ብር ከዚያ ወጣ። ይናው አሁን ከረንሲያቸው ምን ሆነ? እድገታቸው ምን ላይ ሆነ? ዓለም ላይ ተጽዕኖ ፈጣሪ አይደሉም ናቸው? እኛም ኢትዮጵያኖችና ባጎራባች ያሉ ሀገራት እንደዚህ የሉዓላዊነት ጥያቄ ውስጥ አልገባውም ነው። ግን አንድነት የመሆንና ዩናይትድ የመሆን ነው የምትነገር ያለው። አይቀርም ወደፊት የሚሆን ነገር። ስለዚህ ከጣሊያን ወደ ፈረንስ ከፈረንስ ወደ ጀርመን በትሬን ነው የምትሄደው። እኛስ ምን መሄድ የለብንም? አንችልም? እንሄዳለን። የ7 ሰዓትና 10 ሰዓት ቀጠሮ ቢኖር ከዚህ ተነስተ ሶማሊያ፣ ከዚህ ተነስተ ጅቡቲ፣ ኤርትራ፣ ኤርትራ ያለው እንደዚህ ቢመጣ ምን ችግር አለ? በቀና ማይንድ ብናስበው ያው ማለት የፈለጉት የዚህ አገራችን ያለው ነገር ሳንጨርስ ተጨማሪ ነገር አንፈልግም ከማለት አቋያ ምን ሆነ አገራችን? አገራችን እኮ እግዚአብሔር አለ። እግዚአብሔር መልካም ነው። ጌታ መልካም እንደዛ አይቀጥልም። ይቀን እንት ይላል ወደፊት። እኔ አሁን ያለው ሞመንት ሳይሆን ወደፊት ያለው ነገር ነው ኤክስፔክት ያደርኩ ያለው መንፈሳዊ ንግግር ነው፣ ሰማያዊ ነው። አገራችን አሁን ያለበት ሁኔታ በጣም ከባድ በጣም እንትን ነው። እግዚአብሔር ይችላል። ክብራት ተመልካቾቻችን እየተከታተላችሁ የምትገኙት ከኛ ቴሌቪዥን የተላለፈ የሚገኘውን የኛ እንግዳ ፕሮግራማችን ነው። በዛሬው የኛ እንግዳ ፕሮግራማችን እንግዲህ ነብይ ዳዊት ሽፈራውን ስቱዲዮ ጋብዤ ጥሩ ቆይታ ያደረግን እንደሆነ ተስፋ አደርጋለሁ። አሁንም ፕሮግራማችን ወይም ቆይታችን የሚቀጥል ነው የሚሆነው። ነብይ እንደው ብዙዎች እኔ እንኳን ኢንተርቪው ሰምቼው እኔ ግልጽ ሆኖልኛል፣ ግን በብዙዎች ግልጽ ያልሆነና ግራ ያጋባቸው ነገር ስላለ ነው። አጭር ጥቁር ወፍራም ሰው መንግስተ ሰማያት አይወርስም ብሏል እና እሱ ማን ስለሆነ ነው እንደዚህ የሚለው የሚሉ ሰዎች አሉ። እኔ ተረድቻለሁ ምን ለማለት እንደፈለክ፣ ግን ብዙዎች አልተረዱ ስላሉ እንድትገልጾ ስለፈለኩ አይ ቲንክ እዚህ ላይ ትክክል ላይ ብዙዎችም ገብተው ቲንክ ዩ ያሉ አሉ። እንዳንተም እንግዲህ ሐሳቡ ገብቶኛል ግልጽ ሆኖልኛል የሚሉ ብዙዎች ናቸው። ብዙዎችም በተለያየ ሚዲያ ላይ ለቀውት በጣም እንትን እያሉ ነው ተወዛግቦበታል። እና ምክንያቱም አንዳንዱ ሀሳብ ለመስጠት ለመሳደብ በቃ ትችት ለማቅረብ ምናምን የተደረገ ነገር ነው እና አላዩትም። ውስጡን ገብቶ ሳያዩ ነው ያሉት። አብዛኛው የብዙ ህዝብ ችግር የእናንተን ሚዲያ ወይም እንደው በዚሁ አጋጣሚ ገብተው እንዲያዩላችሁ ገብተው ሀሳብ ከዚያ በኋላ ቢሰጡና እናንተ ሀሳብ ብትቀበሉ መልካም ነው። አንለስ ግን የውጭ ከቨር እያየን ትችት መተቸት እንትኑ አይደለም። አይ ቲንክ እዛ ላይ የኔ ሚዲያ አይደለም ሌላኛው ሚዲያ ላይ ነው። አጭር ወፍራም ጥቁር ይላል እና መንግስተ ሰማያት አይገባም። ሀሳቡ እንደዛ አይደለም። ጠቅላላ ባለው ነገር ሀሳቡ እንደዛ አይደለም። ሀሳቡ ስለ መንግስተ ሰማያት፣ ስለ መዳንና ስለ አለመዳን ላይ ነው የተመረኮዘው። መንግስተ ሰማያት ሀብታምም ድሃም አይገባም በሚል ነው። መንግስተ ሰማያት ሀብታምም ድሃም፣ ቀጭንም ወፍራም አጭርም ቀይም ጥቁርም በገንዘብ የሚያምን በድህነት የሚያምን አይገቡ። መንግስተ ሰማያት ግልጽና ግልጽ የሆነች ዘላለማዊ መንግስት ነች። ወደዚህ መግባት የምንችለው ዓለም ያለ ልጁ ያለ ክርስቶስ ኢየሱስ እንደማይድን መጽሐፍ ቅዱስ ይናገራልና ለመዳን የሚያስፈልገን ወደ መንግስተ ሰማያት ለመግባት የሚያስፈልገን በክርስቶስ ኢየሱስ ማመን ብቻና ብቻ ነው። ኢየሱስ ክርስቶስን የግል አዳኝ አድርጎ በመቀበል ብቻ መግባት እንችላለን። ይሄ ዘላለማዊ ህይወት ዘላለማዊ ጽድቅ እሱ እንደሆነ ስናገርበት የነበረ ምዕራፍ ነው እንጂ አጭር ወፍራም ፊዚካልን ወይም ፊዚካልን ለይቼ ወይም መልክን ቀለምን ለይቼ የተናገርኩት ምዕራፍ የለም። ምክንያቱም እኔ ልናገር የፈለግኩት መንግስተ ሰማያት ሀብታምም አይገባም። ምክንያቱም ሀብታም ወይም ባለጸጋ ግመል በመርፌ ቀዳዳ ሀብታም ወይም ባለጸጋ መንግስተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ብታልፍ ይሻላል ይላለና ድህነትንም ይገባል የሚለን አይደለም። እኔ በመንፈስ ድሆች እነሱ ብፁዓኖች ናቸው እኔ እነሱ ጋር ልገባ፣ በመንፈስ ድሆች ብፁዓኖች ናቸው ይላለና። ስለዚህ መንግስተ ሰማያት ለመግባት በልጁ በክርስቶስ ኢየሱስ ማመን ብቻና ብቻ ነው እንጂ እንደተረዱ አይደለም። በከለር በአቋም ምናምን አይደለም። እኔም በነገራችን ላይ እንዳየሁት እንዴ ምናምን ብዬ ነው እንትን ብዬ ከዛ ውስጥ ከገባ ውሃ ነው የገባኝ። ወደ ሌላኛው ጥያቄ ልለፍና
ኢትዮጵያ ሁን ያለችበትን ሁኔታ እንዴት ታየዋለህ? በተለይ አሁን ያው ኢትዮጵያ በጦርነትም በኑሮ ውድነትም እንደዚሁ ጥሩ ሁኔታ ላይ አይደለችምና አሁን ያለችበት ሁኔታ እንዴት ታየዋለህ? አሁን ያለችበት ሁኔታ ምጥላይ ነው። እናት 9 ወር አርግዛ መጨረሻ የምትገላገልበት ሰዓት ነው። ችግር እንደዛ አይቀጥልም። እግዚአብሔር መልካም አምላክ ነው። እኛ እንደ ሳሊም እንደ ወንጌል ሰባኪ አንድ እንደ ዳነሰው ምንን አስተላልፈው ማውቀው ምረዳው ወደፊት መልካም እንደሚሆን እግዚአብሔር ቸርነትን ምረትን ለሀገራችን እንደሚያረግ ህዝብ ከህዝብ ጋር እንደሚፋቀር እንደሚገናኝ አብረው እንደሚበሩ ነው እኛ ምንጸልየው ምናቀው ምንን ነው። ከዚያ ውጪ አሁን ያለው ነገር ይቀጥላል ብለን አንናገርም። ሲበቃ ይቆማልና ግን ጌታ እግዚአብሔር መልካም ነው። ህዝቦቹን ይወዳል ያያልና እሱ ወደፊት ያውቃል መልካም ይሆናል። በዚያን ጻር በጣም ጥሩ ማለት ቦልቻ 16 ያው አንተ ብዙ ምታወቀው በትንቢት ነውና ቦልቻ 16 ወይ ቦልቻ 17 እግዚአብሔር ተናገረኝ ለምድሪቱ ለኢትዮጵያ ሊሆን ይችላል ለአፍሪካ ሊሆን ይችላል ለአውሮፓ ለዓለም ሊሆን ይችላል የተናገረህ ትንቢት ካለ አሁን እንደዚህ ነው ብያል ነግረም because ከዚህ በፊት 2012 አካባቢ ላይ ጠቅላላ ያሉ ለአራት እና ለአምስት አመት የተተነበዩ ትንቢቶች አሉ። እነሱ ናቸው ያሉት እንጂ አዲስ ትንቢት ምንም የለም። ምክንያቱም ደግሞ ዩቲዩብ ላይ አለ ፌስቡካችን ላይ አለ ስለ ኢትዮጵያም ስለ አሜሪካም የተነገረ የትንቢት ቃል ስላለ አሁን እንደምታይ ይወጡ ነው። በሰዓቱ ሲደሱ ይወጡ ስለሆነ አሁን 2016 እንዲሆናል ብያል ነገርን ግን አንድ ነገር እናገራለሁ ሰላም ይሆናል። በጣም ጥሩ። ዋናው ማንኛውም ሰው ምድር ላይ ያለ ሰው በነገራችን ላይ ሰላም ነው የሚፈልገው። ሰላም ይሆናል፣ እርቅ ይሆናል፣ መረጋጋት ይሆናል፣ ይሄ ይሆናል፣ መተሳሰብ መረዳዳት ይሆናልና ይሄን አውቃለሁ። በጣም ጥሩ። እንግዲህ ነብይ ዳዊት ምን ጥያቄዎችን ጨርሻለሁ? ምናልባት ኤፍሬም ይሄን አልጠየቀኝም፣ ይሄን ብናገር ደስ ይለኝ ነበር ወይም ደግሞ ይሄን መልእክት ባሳልፍ ጥሩ ነው የምትለው ካለ እድሉ ደስ እድሉንም ሰጠኝ። ቴንክ ዩ ስለሰጠኝ አመሰግናለሁ። በየትኛውም የእድሜ ክልል ውስጥ ላለን ሰዎችና በአገልግሎት ውስጥ ለተመረጠን እንዱ ባሪያውነን አገልጋዩን አገልጋዮችነን ለምንል ሰዎች እግዚአብሔር ጋር ነውክን እግዚአብሔር ጋር ነውክን ለሀገራችንም ለምናገለግልባት ቤተክርስቲያን ድልና ስኬት ይሆናል ለትውልድም መዳን ይሆናልና ከትችት ወተን እንረዳዳ እንተጋገዝ ለሀገራችን እንጸልይ ለወገኖቻችን እንጸልይ አላለሁኝ። በተረፈ በአራቱም በአገራችን ክፍል ላይ በአማራ በትግራይ በኦሮሚያ በደቡብ እግዚአብሔር ሰላሙን ያምጣልን። ደም መፍሰስ ይቁም፣ ሰላም ይሁን፣ እርቅ ይሁን፣ ጥጋብ ይሁን። ታንክ ዩ። በጣም አመሰግናለሁ ነብይ ዳዊት ሽፈራው ጥሪያችን አክብረህ እዚህ ስቱዲዮ ድረስ ተገኝተህ ይህን መሰለ ቆይታ እንድናደርግ ፈቃደኛ ስለሆንክ በእኔና በተመልካቾች ስም ከልብ አመሰግናለሁ። ታንክ ዩ። ክብራት ተመልካቾቻችን የኬኛ ቴሌቪዥን የምታለፍላችሁ የኛ እንግዳ ፕሮግራማችን ይህን ይመስል ነበር። የዛሬው እንግዳዬ ነብይ ዳዊት ሽፈራው ነበር። ኔክስት ደግሞ በሌላ ፕሮግራም ከሌሎች እንግዶች ጋር የምንገናኝ ይሆናል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። ለኛ ቲቪ አዲስ የሆናችሁ የኛ ቲቪን ላይክስ፣ ሼር፣ ሰብስክራይብ አድርጋችሁ ቤተሰብነታችሁ እንድታስቀጥሉ ከወዲሁ ማሳሰብ እወዳለሁ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ።